እሺ ግዜ ይስጥልኝ። ይሄ ፕሮግራም የኢትዮጵያ ሰርግ ሰርግ ላይ የክትልብሱን ሁሉም ለብሶ እንደየባህሉ እንደየምነቱ እንደየጾታው እንደየፍላጎቱ የሚመጣበት በሰርግ ላይ ምንም የክትልብሱን ቢለብስ የተለያየ ባህል እምነት ስርዓት ለማለም ይንጸባረቅበት ስለሆነ ነው። ቁርና ልጅ የተደባለቀበት የሰርገኛ ጤፍ ይባላል። ያም ኢትዮጵያ ሰርግ የተለያዩ እምነቶች፣ ጾታዎች፣ የፖለቲካ ድርጅቶች፣ አመለካከቶች ከዚህ በፊት ተገናኝተው የማያውቁ ሰዎች ለአንድ ኢትዮጵያዊ ለሆነ ዓላማ የሚገናኙ ያንን ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ በየኮሚቴው በየስራው ስናየው የነበረ ነው። በአገር ቤት የተቋቋመው አብይ ኮሚቴ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን የሚመሩት ብዙ ኢትዮጵያውያን በንግዱ ማህበረሰብ ታዋቂ ሰዎች ሌሎች የተካተቱበት ኮሚቴ ነው። እዚህም የተቋቋመው ኮሚቴ አምባሳደር ካሳ የሚመሩት የተለያዩ ኢትዮጵያውያን የተካተቱበት ኮሚቴ ይሄ ሲሆን ለዚህ ጁላይ 28 ለሚደረገው ስብሰባ ብቻ አይደለም፣ ወደፊት አገሪቱ ለምትፈልገው ታላቅ ኃይል ይሄው አሰራር ነው መከተል ያለበት። ኢትዮጵያ ሁላችንም ትፈልጋለች። ኢትዮጵያ የሁላችንም ነች። ኢትዮጵያ ለሁላችንም ነች። የሚቀር እንዳይኖር ነው ትልቁ ፍላጎት። ከዚህ ሰርግ ሳይጠራ የሚቀር መኖር የለበትም። ጠሪዋ ኢትዮጵያ ስለሆነች እኔ አልተጠራሁም፣ እኔ አልተካተትኩም፣ እኔ አልመጣሁም የሚል አይደለም የሚፈለገው። መምጣት አለብኝ ብሎ የሚመጣ፣ መኖር አለብኝ ብሎ የሚኖር፣ መስራት አለብኝ ብሎ ማንም ጠሪ አያስፈልገኝም፣ ይሄ ጉዳዩ የኔ ነው፣ ሰርጉም የኔ ነው፣ ጠሪዋም ሀገሬ ናት፣ ስለዚህ እኔ መኖር አለብኝ ብሎ ራሱን የሚያሰልፍ ዜጋ የሚያስፈልግበት ጊዜ ላይ ነው ያለ። በሂደቱም ያየነው ይሄን ነው። ይሄ ነገር ሲሳካ ደስ የሚላት ኢትዮጵያ ስለሆነች ሁላችሁም ዛሬ እዚህ የተሰለፋችሁ የኮሚቴው አባላት፣ የሚዲያ አባላት እና ሌሎች ሁላችሁ ለስኬቱ እንድትሰሩ ነው አደራ ነው። ስኬቱ የሁላችን ስኬት ነው። ስኬቱ ነገ ለልጆቻችን የምንተርከው ስኬት ነው። ስኬቱ የሀገራችንን ከፍታ የምናሳይበት ስኬት ነው። ስኬቱ የሁላችንንም ከፍታ የምናሳይበት ስኬት ነው። ስለዚህ ይሄ እንዲሳካ የምንችለውን ሁሉ እንድናደርግ በዚሁ አጋጣሚ ጥሪ ለማድረግ ነው። አመሰግናለሁ።